ሰዎች በምርጡ ቀናቸው ደስታቸውን የሚጨምር ሁነትን ይሻሉ። ለዚህም ለአይናቸው የሚያዩት በዙሪያቸው ያለው ሁሉ እንዲያጌጥና እንዲያምር የተቻላቸውን ያደርጋሉ። ከራሳቸውም አልፈው የሚያስጌጡላቸውን ሰዎች ይፈልጋሉ። በሀገራችን ከሁለት አስርት ዓመታት ወዲህ እየተዘወተረ የመጣው የዲኮር ወይም መድረክን ሁነትን ለእይታ የማስጌጥ ሙያ ዛሬ በስፋት በተለያዩ ሁነቶች እየተመለከትን ነው። ሰዎች ከሚያስቡት ሁነት እኩል የዲኮር ጉዳይም አንዱ የሚታሰብበት ጉዳይ ሆኗል። ዲኮር የሚለው ሳቤ ሲመጣ ያው ውበትን መፍጠር የሚለው ነገር ይመጣል። ውበትን ለሰው አይን ያው ውበት ትልቅ ቦታ አለው፣ ትልቅ ስፍራ አለው። ያንን ነው የመፍጠር ስራ ነው እንግዲህ ሙያችን ማለት ነው። ለእኔ ዲኮር ውበት ነው። ያ ማለት ምንድን ነው? አንድን የሆነ ለአንድ ነገር የተዘጋጀ ስፍራን የተሻለ ውበት ሰጥተህ ሰዎች የተሻለ ቦታ እንዲያዩ ቆንጆ ፕሮግራም እንዲያሳልፉ የምታደርግበት ሁኔታ እንበለው በአማርኛ። ከረንት ሊያውን በጣም ብዙ ለውጥ ስላለ ለውጥ እንበለው እና የሆነ ቦታ አለ፣ ባዶ ቦታ ነው፣ ብዙ ውበት የሌለው ቦታ ነው። አንተ ትመጣና እዛ ቦታ ላይ ውበት ትፈጥራለህ በምትችለው አቅም፣ አሁን ባለው ከረንትሊ ባለው ነገር የተሻለ ነገር አሳይታቸው ባዶ የነበረውን ቦታ ውበት ፈጥረበት ታሳያቸዋለህ እንደማለት ነው። ዲኮሬሽን ስናስብ የንድፍ የዲዛይን የነዚህ ክምር ውጤት ነው። በሰው አይምሮ ውስጥ ያሉ የፈጠራ ስራዎች የዲዛይን ስራዎች እነዚህ ተዋህደው ነው ውበትን የሚፈጥሩት። ስለዚህ ጥሩ እይታ ያለው ሰው የዲዛይን እና የክሬቲቪቲ እይታ ያለው ሰው ነው በውስጡ የሚያስበውን ነገር እውን አድርጎት በዛ ውስጥ ያው ውበትን ይፈጥራል። አንድን ነገር ለመስራት ስንነሳ የሚሰራበት ቦታ አለ በተጨባጭ። ስለዚህ እዚህ ቦታ ላይ ምን አይነት ነገሮችን ብጠቀም ያለኝን ሊሆን ይችላል፣ ልፈጥር የምችለው ነገር ሊሆን ይችላል። ስለዚህ እነዚህ ነገሮች ተጠቅሜ ያንን ላስውበው እችላለሁ ብዬ በማስበው አስተሳሰብ ውስጥ አልፎ ነው ያው ውበት የሚባለው ነገር የሚፈጠረው። እና ያው በሀገራችን ላይ ብዙ አመት የለውም የዲኮር ሙያ። በእርግጥ ግን ያው ስራውን እየሰራ ነው ሰው እያየው ሲመጣ ውበትን እያጣጣመ በእይታውም በአይምሮውም በስነ ልቦናው ሲመጣ እየወደደው ነው ወደ ማሰራቱ እየመጣ ያለው። መጀመሪያ ላይ ያው ከሀገሪቷ ኢኮኖሚ አንጻር ሰው አቅም የለኝም በሚል ምሳቤ አቅም ኖሮት ለዚህ ነገር ላወጣ አይገባኝ የሚል ምሳቤዎች ነበሩ በፊት። አሁን ግን ያው ተከሽኖ አእምሮ ሲሰራ ሲያየው ሰው ስለሚያማልለው በዛ ነገር በውበት ስለሚሸነፍ ይሄ ነገር ለኔም ለሰርጌ ቢሆን ወይ ደግሞ ለዚህ ለፕሮግራሜ ቢሆን በሚል ሳቤ ነው ሰዎች እየወደዱ የሚያስፈልገውን ዋጋ እየከፈሉ ወደ ማሰራቱ የመጡት ማለት ነው። በፊት ዲኮር ሲባል ሰዎች አሁን እንዳልከው ህፃን ሆነን ፊኛ ይነፋል፣ ስላስል ይደረጋል፣ ይለጠፋል። በቃ ዲኮር የሚለው ፓርት ይሄን ነው ሰው አይምሮ ላይ ስቲል ስታሆናለሁ ብዬ ኤክስፔክት ማደርገው። አሁን ላይ ግን ልደት በራሱ የራሱ የሆነ የዲኮር ስታንዳርድ አለ፣ ኢቨንት አለ፣ ብዙ አይነት ኢቨንቶች አሉ። ለምሳሌ ፋሽን ሾ ሊሆን ይችላል፣ ምርቃት ቤት ሊሆን ይችላል፣ ሆቴል ምርቃት ሊሆን ይችላል። በተለያዩ ፕሮግራሞች ላይ በእያንዳንዱ ፕሮግራም ላይ ምን ያስፈልገዋል? ዲኮሬሽን የሚያስፈልግበት ሰዓት ላይ ደርሰናል ማለት ነው። ያ ማለት ምንድን ነው? ለየፕሮግራሙ ሰርግ ባህል ነው፣ ስርዓት አለው። ምን አይነት ሴታፕ ያስፈልገዋል የሚለውን ማንም ሰው ሊስለው የሚችለው ነገር ነው፣ ከሙሽሮቹ ጀምሮ ማለት ነው። ልክ ሰርግ ላይ የምታደርገው የዲኮር ስታንዳርድ ልደት ላይ ታደርገዋለህ አይደል? ልደት ደግሞ ሲምፕል ይሆናል። ልክ ልደት ላይ የምታደርገው ደግሞ ኢቨንቶች አሉ፣ ብዙ አይነት ኢቨንቶች። ቅድም እንዳልኩ ለምሳሌ ፋሽን ሾው ቢሆን ስቴጅ ሊኖራቸው ይችላል፣ ወካ ወይም የሚያደርጉበት ከኋላ ባክግራውንድ ዲዛይን ሊኖር ይችላል፣ ሲምፕል ሆኖ ሊቀርብ ይችላል። ፎቅ ምርቃት ቢሆን ወይም ደግሞ ሆቴል ምርቃት ቢሆን ልክ እንደዛው። ስለዚህ ማንኛውም ኤቨንት ከረንትሊ ባለው ሲቹዌሽን ያለ ዲኮሬሽን ሊደረግ አይችልም ማለት ነው፣ እኔ በሚገባኝ መልኩ። አዎ፣ ተፈጥሯዊ ነገሮች አሁን እንዲሁ የምናያቸው ነገሮች አሉ። አሁን ሰርግ ሲኖር ዘንባባ ቆርጦ በየበር ላይ ማድረግ፣ ባንዲራ መጠቀም፣ እነዚህ ነገሮች እያንዳንዳቸው የየራሳቸው ውበትን ለመፈለግ ያለ ተፈጥሯዊ ፍላጎት፣ አበባዎችን ቆርጦ ማድረግ፣ የሚያምሩ አልጋ ልብሶች ምናምን ካሉ እነዛን በማንጠልጠል ነው። ኢቭን አሁን በፊት ድሮ ሲጀምር እንደዛ ነው። በልጅነት ጊዜዎች ላይ
ሰርጎችን ሳስብ እንደዛ አይነት ነገር ነው የሚታወሰኝ። ከዛ በኋላ ነው ወደ ዘመናዊው እና አዳዲስ ነገሮች ሲመጡ እነዛን ነገሮች ለውበት በመጠቀም የተሻለ ውበት በመፍጠር ወደዚህ አሁን እየደረሰው ዳለበት ደረጃ መድረስም መምጣትም ይቻላል። የተለያዩ የማሳመሪያ ግብአቶችን በመጠቀም የሚሰሩት የዲኮር አይነቶች እንደሌሎች ዘርፎች ሁሉ ወቅቱን ያማከሉና ዘመኑ የደረሰበትን የማስጌጥ ጥበብ በማካተት ዛሬ አሁን ያለንበት ላይ ደርሷል። በዲኮሬሽን በጣም ረጅም ሰርተናል። ያው በመጀመሪያ ደረጃ ሰርግ ውስጥ ገባለ። የሰርግ ስራ ባለት ሰፊ ነው በውስጡ ያለው። ከዚህ በፊት የሰርግ ዝግጅት አዘጋጅ ዊዲንግ ፕላነር የሚባሉ ፕሮግራሞች ነበሩ። ከነዛ ወደዚህ እየተሳበ አሁን ላለበት የሰርግ ዲኮሬሽን ስራ መጣና አጋጣሚ ነው የምትገባው። ማንኛውም ሀገር ላይ ያው በሰርግ ስራ ላይ ትምህርት የለው። አጋጣሚ በማህበር በሰፈሮች ውስጥ ያለውን የስራ ሲኩዌንስ ይዘ ታሳድገዋል። በፊት ከነበረበት ስታንዳርድ ያው ኢንተርኔት ላይ ትገባለ። የተለያዩ ስራዎች ጉግል ስታደርግ በውጭ ዓለም ስታንዳርድ ለካ እዚህ ደርሷል፣ ስለዚህ እኛ ሀገር ደግሞ ያለው ሌቭል ይሄ ነው፣ ሶ እንዲህ ብናደርግ ይሄን ብንፈጠር የሚለውን ነገር ክሬት እያደረግ ራስን በየጊዜው አፕዴት እያደረግ ካሁን ላለበት ደረጃ ያደርሳል ማለት እና በአጋጣሚ ነው የገባ ነው። ስንገባ ግን ከ15 ዓመት በፊት ነው ወደዚህ ስራ የመጣ ነው። ስሩ ታይም ራሳችን ዴቨሎፕ እያደረግን ከትንሽ ነገር ተነስተን አሁን ላይ ያለንበት ደረጃ ላይ ደርሰናል ማለት ነው። ሌላው ዓለም ላይ ምንድን ነው እነዚህ ቴክኖሎጂካል ነገሮች፣ በቴክኖሎጂ ጭምር ነው እኛ አሁን ለምን ዲኮርን ስራ ስንጀምር አሁን ያኔ ወቅቱ ላይ የነበሩ እንደ አኳሪየም ያሉ ነገሮች ነበሩ። እነዚህ አሳ ሆኖ አርቲፊሻል አሳዎች በአየር ሚንቀሳቀሱ እንደዚህ አይነት ነገሮች ያው ሰውን በቀላሉ እይታ ሊማርኩ የሚችሉ ናቸው። እና አሁን ዘመኑም ላይ ደግሞ አሁንም ስናይ አብዛኛው ወደ ላይት ዲኮርን ተጨማሪ ከለር የሚቀያየሩ ላይቶች፣ እነዚህ ተጨማሪ በቴክኖሎጂው ዓለም የተፈጠሩ ነገር ግን የተሰሩ የንድፍ ስራዎችን የሚያጎሉ እና የንድፍ ስራዎችን ወደ ተሻለ የሚያወጡ ናቸው። እና እነዚህን ነገሮች ነው አሁን እንግዲህ እኛ ወደ የተሻለ ኢሜጅ እንዲፈጥሩም ጎን ለጎን እየተጠቀምን ያለ ነው። ከእነዚህ ከጨርቆቹ የተለያየ ከምንፈሽናቸው እና ዲዛይን ከምናደርጋቸው ነገሮች ባሻገር ከዛ ባሻገር እነዚህ ላይት እና የቴክኖሎጂካል ነገሮች ውበትን መፍጠሩ ላይ ትልቅ ስፍራ አላቸው ከቴክኖሎጂ አንጻር። ስለዚህ እነዚህንም እየተጠቀምን ነው አሁን እየሄድን ያለ ነው። ሪሶርሱን እንዲህ በቀላሉ አታገኛቸው። ብዙ ገንዘብ ኤክስፐንስ አድርገን የምታመጣው ያው እኛ አጋጣሚ ምንጭንበት ከውጭ ሀገር የምናስመጣበት ፕሮሰስ ስላለ በዛ መልኩ ነው እየተጠቀምን ያለ ነው እንጂ አሁን ባለው ነባራዊ ሁኔታ ሁሉንም እቃ አስመጥተህ አትችለው። ቢኮዝ ኮስቲም ነው። እንደገና ደግሞ አሁን እንዳልከው ለምሳሌ ፍላወር ስትመርጥ ብሉ የሚባል ወይም በሚዜ ልብስ ከለር የሚባል ነገር ስላለ ሙሽሮች ጋር ብሉ የሚባል ወይ ግሪን የሚባል አበባ የለም። ስለዚህ ሙሽሮች ውስጥ አስረዳቸው ልታገኛቸው የምትችላቸው ላይት የሆኑ በጣም የማይጮሁ የአበባ ሴታፖችን አድቫይስ ታደርጋቸዋለህ። ለምን እነሱ አይምሮ ውስጥ የሚኖረው የሚዜ ልብስ ከለር የሚባለው አበባ ላይም ማች ያደርጋል ብለው ስለሚያስቡ። ለምሳሌ የሚገኙ አበባ ከለሮች አሉ፣ ፒች ላይት ፒንኩን አምትላቸው አበቦች ኢዚሊ ከልብስ ጋር ማች ያደርጋሉ። የማታገኛቸው ደግሞ የልብስ ከለር ጋር ከአበባ ኮምባይን የማታደርጋቸው የአበባ ታይፖች አሉ። እነሱ ደግሞ ካለው ነባራዊ ሁኔታ ጋር አስረድተሃቸው ታምጠዋለህ። ግን በፊት አሁን የተፈጥሮ አበባ አርቲፊሻል ከመምጣት በፊት ምንድን ነው የሚደረገው? እንዳልኩት አሁን ያልኩን አበባ ኮምባይን እናደርግ ነበር። አሁን ግን ብዙ አርቲፊሻል ፍላወሮች ስለሆኑ የፈለጉት ከለር ማግኘት ይቻላል። ግን የሚጮኸው ከለር በጣም ደምቆ የሚወጣ ከለር ደግሞ አንጠቀምም። ያጮኸብናል ዲኮሬሽኑ ማለት ነው። ላይት የሆኑ ነገሮችን ዲኮር ላይ አክሰፕት እናደርጋለን እንጠቀማለን ማለት ነው። የተፈጠሩትንም ነገሮች ብንጠቀምም ከፍሮም ዘ ስክራችም ደግሞ አንዳንድ የምንፈጥርበትም ጊዜ አለ። ስለዚህ የተፈጥሮ ላይ ያሉ ዲዛይኖች አሉ። ከዛ በተጨማሪ ደግሞ ከተፈጥሮ ውጭ ደግሞ ኦልሬዲ ሌላው ዓለምም ላይ የተሰሩ ነገሮች ይኖራሉ። እነዛ ነገሮች ያው ዲዛይን ተደርገው ነው ሲመረቱም ለውበትን ለመፍጠር ነው፣ ወደ ገበያም ሰው እንዲፈልጋቸው በሚል እሳቤ ነው ተሰርተው የሚመጡት። እና እነዚህ ነገሮች ሁሉ ያው ዞሮ ዞሮ በፈጠራም ዓለምም ከሳይንሱም ምን አይነት ማቴሪያሎች የሚለውንም ስናመጣ ቀለሙንም ስናመጣ ያው የሳይንስ ውህድ ነው። እነዚህ ነገሮች ሁሉ ያው የሳይንሱን ዓለም የዲዛይኑን ዓለም አንድ ላይ አዋህደው ነው ወደ እውነታው ዓለም የሚገለጡት ማለት ነው።
መኪያይ ዘመ መሰሶይ ቤቱ አመለ ሸከ ያኮራማቱ እኛም ወደነ በደኔ አብስራ አዲስን ነገር سنናስብ ወይ ደሞ አንድ ቦታ ላይ ያማረ ነገር ለመስራት سنናስብ እዛ ቦታ ላይ ቦታውን በደንብ ባይምሮ በስነ ልቦና መሳሌ ያስፈልጋል። ከዛ በኋላ ነው እዛ ጋር እነዚህ ነገሮች ቢቀመጡ የሚለው ሳቤት ታክሎበት ያንን ውበት ለመፍጠር እርግጠኛነቱ ይመጣል። ስለዚህ እዚህ ጋር ነው አንድ ቦታ ላይ ምን ይሆነ ግዙፍ የሆነ ነገር አምጥተን እዛ ጋር ሊቀመጥ ማይችል ቦታ ላይ بنናስቀምጠው ውበት አይሆንም። ነገር ግን ቦታውን የሚመጥን ሲቀመጥ ሊያምር የሚችል ነገር አንድ ያማረ ቦታ ላይ ወስደን سنናስቀምጠው ያ ነው ውበት የሚሆነው። ሌላው ምን ሰራበት ቦታ በራሱ ምን ሰራውን ውበት ይቀበልና አጉልቶ ያወጣልና ላይወጣልን እነዚህ አሁን ካለር ኮምቢኔሽን ካለር ኮንትራስት የሚለውን ነገር ያመጣል። አሁን እዚህ ጋር ሸሚዝ ነጭ ነው ያረኩት እዚህ ጋር ኦልሞስት ወደ ዳርክ ብራውን ጃኬት ነው ያረኩት እነዚህ ሁለቱ አሁን ኮንትራስት ይፈጥራሉ እርስ በርስ ለምን ይሄ ነጭ ነው ይሄ ብራውን ነው። ስለዚህ አሁን ተመሳሳይ ካለሮች ግን ብንጠቀም አንዱ ካንዱ የመለየት አቅሙ ደካማ ነው። ስለዚህ ውበትን سنፈጥር ከቦታው ምን ሰራበት ቦታ ጋር ተያይዞ በደብል ያጎላል የሚሽለውን ነገር አስበን ነው መሆን ያለበት። ጥበብ ማለት እኮ ያልነበረ ነገር ምታሳድገው ነገር ነው አይደል? ስለምሳሌ በልብስ ብናየው የድሮ የነበረው ያለባበስ ስነሳትና አሁን ያለው ያለባበስ ስነሳት በጣም ፍጹም ይለያያል። ላይክ ዛት ዲኮር ላይም ስትበጣ የዲኮር ስታንዳርዶች በፊት የነበሩትና አሁን ፍጹም አይገናኝም። ሶ እያደገ የመጣበት ምክንያት በየጊዜው አፕዴት የሚሆነው ምክንያት ጥበብ ፍራሹን ይቻለ በየቦታው ምን መገለጽ እንዳለበት የሚያሳይ ነገር አለው ማለት ነው። ስለዚህ በየቦታው ለየኢቨንቱ የምታዘጋጀው ሐሳብ ስሩ ታይም ዴቨሎፕ ያደረገ የሚመጣ ነገር ነው። የሆነ ሰዓት ላይ ይገባል አርቱ ሲገባ ይሄ ነገር ያስፈልጋል ስለዚህ ነገር ይሄ ነው የሚያስፈልገው ብለ ዲሲሽን መውሰድ ትጀምራለ ለሰዎችም አላፊነት መስጠት ትጀምራለ ቢኮዝ ገብቷል ማለት ነው። እስከሚገባ ግን ለማንኛውም ነገር አንድ አይነት ነው የምታረገው። ሰርግም ይምጣ ለደትም ይምጣ ዲኮር ሲባል ፊኛ ብትነፋት ትችላለ በቃ ሲምፕል አርገም ተሰልፈ ይምጣል። ስሩ ታይም ግን በስራው ላይ ዴቨሎፕ ያረክ ያደከበት ስትመጣ ስራዬ ነው እንጀራዬ ነው ብለ ስትቀበለው ምን ይሆናል በየጊዜው አፕዴት ሲመጣ አሃ ዲኮር ማለት ለካ ይሄ ነው በቃ የሆነ ስቴፕ ደርሳለ የገባህ ነገር አለ። ስለዚህ የሆነ ቦታ ላይ እንደዚህ ነው ብለ ሰዎች ሐሳብ ሲሰጡ ኖ ይሄ ቦታ ይሄ ያስፈልገው ይሄን የሚያስፈልገው ሶ እንደዚህ ቢሆን የተሻለ ቦታ ባለም ያስለውንክ ማለት ነው። ከዛ በፊት ግን ያለ ኤክስፒሪንስ ዲኮር ነው ያለህ ነቃ ሄደህ ብለ በሚችለው መልኩ አርገው ተመጣለ ማለት ነው። ልዩነቱ ይሄ ነው አሁን ቦታው ላይ በቃ ፐርፌክት ሆነሃል ደርሰህበታል የሚገባህን ዕውቀት አግኝተሃል። ስለዚህ ለእያንዳንዱ ፕሮግራም ኢቭን ሐሳብ ተሰጣለ ነው ይሄ ቢሆን ይሄ ባይሆን የሚለው ነገር እሺ ተስተካለ ማለት ነው። ኢትዮጵያዊ ቀለምና ስሜት ያላቸው የዲኮር አይነቶችና ስራዎች እንደየዝግጅቶቹ ሁኔታና እንደፈላጊያቸው ስሜት በማራኪ ሁኔታ ሲሰሩ ይታያል። የባለሙያዎቹ ፈጠራዊ ታከለባቸው ያጌጡ ሁኔታዎችንም እየተመለከትን ነው። የሀገረኛ ባህል በጣም አሪፍ ነው። እንደውም በፊት ካለው እኔ እንደውም ሞር ወደ ሀገረኛ ባህል ላይ ዲኮሬሽን ሲሆን በጣም ያምረኛል ደስ ይለኛል ቢኮዝ ምን ተቀመመ ሰወርቆችን አሁን ደግሞ የመጣ የሃብስት ፕሮግራም የጠጅ ፕሮግራም የሚባሉ አሉ። ልክ እንደ ኬክ ፕሮግራም አይነት ማጋመሻዎች ናቸው። ፕላስ ደግሞ ዲኮሩም ራሱ ባህላዊ መቀመጫ የሚዜዎቹም የሙሽሮቹም ባህላዊ ዲኮር ጥለት ምናምን ስለሚደረግበት ከሰርግ የበለጠ ሰዎች ልክ የሀገሩኛውን ከዘመናዊ ጋር ተቀላቅለው ሳይወት ሞር ይወዱታል። ብዙ ጊዜ አሁን ሰዎች ለሰርጋቸው ዘመናዊ ልብስ የሚመርጡ ከሆነ ሀገረኛውን ነገር አይፈልጉትም። ግን ለሰርጋቸው ባህላዊውን ነገር ወይ ደግሞ ሀገረኛውን ነገር የሚፈልጉ ከሆነ ነው በሀገረኛው ነገር የሚማረኩትና በጥልቀት የምንሰራባቸው ሁኔታዎች ነበሩ እነዚህ ሀገረኛውን ነገር። ነገር ግን አሁን የሰውን ፍላጎት ወደ ዘመናዊው የማድላቱ ነገር ጎልቷል። የማስጌጥ ወይም የዲኮር ስራ ጊዜያዊ ሁነትን መሰረት አድርጎ ቢሰራም ዘላቂ ትውስታን ለመተው የባለሙያን ሙሉ አቅምና ጥበብ የሚጠይቅ ነው። ዲኮር መሆን አለበት ብዬ ማምነው የውስታችን የሚፈጠረውን ፈጠራዊ ሐሳብ አውጥተን ለምንሰራበት ሙያ መጠቀም መቻለውና ያንን ነው እኔ ለማለት የምፈልገው። ለምን ብዙ ጊዜ እኛ እዚህ ኢትዮጵያ ውስጥ እኛ ታዳጊ ሀገሮች ላይ ያለው ነገር ምንድነው
አንዱ ሲሰራ ይሆን አንዱ የመስራት ነው ያለው ይሄ just መልካም ተጽኖ መፍጠርና መልካም ነገር ማሳለፉ እንዳለ ሆኖ ዲኮር ሞያ ላይ ግን ሞር ወደ ፈጠራው ፈጠራና ወደ ማበረታታት የሚመጣባቸው መንገዶች ቢኖሩ መልካም ነው ወጣው ትውርት ቤት ነው የገባው አንዱም ስራ በሰራ ቁጥር የሆነ ነገር ይገባሃል አሁን next time ላይ ይሄን ስራ ለከንዲ ባረገው የተሻለ ነው ብለ ምታስባቸው በጣም ብዙ አለ በየጊዜው ትማርበታለህ ይሄ አንዱ ኳሊቲ ነው የሚገጥሙ ነገሮች ብዙ ናቸው በጣም ብዙ ናቸው ሰርግ ስለሆነ የጊዜ ጉዳይ ነው በሊሚቴሽን ሆነ ያለው ጄነሬሽን በጣም ፈጣን ጄነሬሽን ነው ያን ምን ያው ኔጋ የሚሰሩ ልጆች ክሬቲቭዎች ናቸው እዛው ቦታው ላይ ሄደው አዲስ ነገር በመፍጠር እኔ ራሱ ግራ ያስደምሙኛል በቃ ኢምፕረስ ሆነባቸዋልና ይሄን ጄነሬሽን የለም እንጂ አሁን ወደፊት ይኖራል ብለን ኤክስፔክት እናደርጋለን ትልቅ በዚህ ሙያ ላይ እንደው እግዚአብሔር ፈቅዶ በቃ ትልቅ ማሰልጠኛ ተከፍቶ ሰዎች ትሬንድ እየሆኑ ይወጡ ፕሮፌሽናል የሆነ ስራ ቢሰራ ምኞቴ ነው ይሆናልም ቢኤክስፔክት አደርጋለሁ